ወደ ግብግብ ልገባ ከተባለም ስራዬን ያቀለልልኛል። በየሰፈሩ እየዞርኩ ቀይሮን ተረጋጋ ከማለት ይልቅ እስቲ እንጨርሰው ስራውን እናገባደው ማለትም ይቻላል። ለኦሮሞዎች የምንለው ምንድነው? እኔ ስለ እስልምና ብዙ መናገር የጀመርኩት ከጎንደር የመጣው ጓደኛን ስላገኘው ነው። እኔ ባለውበት 99% ሙስሊም ነው። ስለዚህ ማንንም ሰው ደፍሮ ቀና አይልም በሜንጫ አንገቱ ነው ምንለው። እንደ ኦሮሞ ከተጠናከራችሁና ያከባቢውን ፖለቲካ ኢንፍሉዌንስ ማድረግ ከቻላችሁ ለሌላውም ኩራት ተገን እንደ ገዳው ዘመን እንደ ራባዶሪው ዘመን ድጋፍ ተገልጦን ትችላላችሁ። አላህ አክበር። ደግለቶማ ነገ ያናጅራ ዳሽሪን ይችላል።